بغامبيلا كل اللي تفطروا سلام تكتلوا لجوجاتهم ولا تمرت بيت بملس لا يندمجنوا يا غامبيلا كمان واريوش كلزو كوتش بالم لايك عند نت بسبات ميليون بلا هيزانات لوسيبوين غرمة دارغاتهم على ما كفو يا سرات المشدر الجيتاستاوتا تناسل لنا كبرات الناكوران تملك هالشاشين إن دبنوا لا تشوف يه يا إثيوبيا تلفزيون ناو يا كلك أنزينا وتشني زن كربنال كزينا وتشجار تصفايت أني نين وده كدام يزينا نلفالن بأير نبرت لوت صابيا بمكسر سدت نام فناك إلا ماسك رت يا كام حالا نبرت لوت الناس سدت نساشين نتن هلوم يا أفريقيا غرات إن دكلا كلوت ريك ربا بنيروبي يتكهيد باللو يا أفريقيا يا أير نبرت غوبا يا أير نبرت لوت الناس سدت نت ملكته يا مينستر وتشي بانالو يتكهيدون يا بلان النعلومات مينستر دكتور فسوما سفا የአየር ንብረት ለውጥ በኢትዮጵያ ያደረሰ ያለውን ከፍተኛ ጉዳት ላለፉት 5 ዓመታት ያጋጠመውን ከፍተኛ ድርቅ በመሳሌነት በማንሳት አብራርተዋል በኢትዮጵያ የአየር ንብረት ለውጥ ከፍተኛ ትኩረት የተሰጠው አጀንዳ መሆኑን የገለጹት ሚኒስትሯ በአየር ንብረት ለውጥ ሳቢያ የሚከሰት ስደትን በተመለከተ የስደተኛ ተቀባይ ሀገራት የስደት ፖሊሲያቸውን እንዲያሻሽሉም ጥሪ አቅርበዋል በአረንጓዴ አሻራ ትግበራ ኢትዮጵያ የአየር ንብረት ለውጥ የሚያስከትለውን ከፍተኛ ተጽዕኖ መፈናቀልና ስደትን ለማስቀረት በቁርጠኝነት እየሰራች መሆኑንም አንስተዋል እንደ ሪፖርተራችንም መቅደስ ጥላሁን ዘገባ በፓናል ውይይቱ የካምፓላ የአየር ንብረት ለውጥና ስደት ተነሳሽነት ሁሉም የአፍሪካ ሀገራት እንዲቀላቀሉ ሁሉና አጋራ ካላት ድጋፋቸውን እንዲያረጋግጡ ጥሪ ቀርቦበታል ወደ ሌላ ዜና እናልፋለን በጋምቤላ ክልል የተፈጠረውን ሰላም ተከትሎ ልጆቻቸውን ወደ ትምህርት ቤት በመመለስ ላይ እንደሚገኙ የጋምቤላ ከተማ ነዋሪዎች ተናገሩ በክልሉ በ2016 የትምህርት ዘመን ከ250 ሺህ በላይ ተማሪዎች ወደ ትምህርት ቤት እንደሚገቡ ለማስቻል መታቀዱን የክልሉ ትምህርት ቢሮ አስታውቋል ሚፍታህ አብዱል ቃድር ተጨማሪ ዘገባ ይዞበታል በጋምቤላ ክልል ተከስቶ የነበረው አለመረጋጋት ወደ ሰላም በመመለሱ የየለት ተግባራቸውን በማከናወን ላይ እንደሚገኙ ኢቲቪ ያነጋግራቸው የጋምቤላ ከተማ ነዋሪዎች ገልጸዋል አሁን ላይ ወቅቱ የተማሪዎች ምዝገባ የሚካሄድበት ጊዜ በመሆኑ የከተማው ነዋሪ ወላጆችና መምህራን ከቀናት በኋላ ለሚጀመረው የ2016 የትምህርት ዘመን ቅድመ ዝግጅት አድርገዋል አሁን ሰላም ያመጣ ነው ሰላም ሆነዋል ተማሪዎችም ጅማሩ ልጅ ያመጣ አንዱ 12 11ኛ ክፍል ሌላ ደሞ 12ኛ ክፍል ተማሪ ተመዝግቧል ምዝገባ ጀመረናል ብሎ በለጠፉት መሰረት ልጄን አስመዝግቤ የወጣው ነው እኔን ያገኛችሁ አው ቦርሳቸው ተገስተዋል ደፍተር ገስተናል እና ዝግጁ ሆኖ እየጠበቁ ነው የጋምቤላ ከተማ አስተዳደር ምክትል ከንቲባ አቶ ጁሉ ጊሎ ለወራት የዘለቀው አለመረጋጋት ተፈቶ ሰላም በመስፈኑ በከተማው በሁሉም ትምህርት ቤቶች ከ39 ሺህ የሚበልጡ ተማሪዎችን ለማስተማር መታቀዱን ተናግረዋል አሁን ከተማችን ሰላሟን በነበረበት ስለተመለሰች እንደ ጋምቤላ ከተማ ዘንድሮ የኛ ይቀር ከመደበኛ ጸለሳናት እስከ ሁለተኛ ደረጃ ትምህርት ቤቶች ድረስ እስከ 39 ሺህ 800 ተማሪዎች እንመዘግባለን ብለን በእቅድ ይዘናል የድማቸው ለትምህርት ያደረሰው ሰዓናት ወደ ትምህርት ገበታ እንዲመለሱ ማይበረሰው አሁን ኦልሞስ ያን ግንዛቤ አለ የክልሉ የትምህርት ቢሮ ኃላፊ አቶ ሙሴ ጋጂት በበኩላቸው በ2016 የትምህርት ዘመን በክልሉ የትምህርትን ጥራትና ተደራሽነት ይበልጥ ለማሻሻል እየተሰራ ነው ብለዋል ትምህርት አጀማመሩን በተደራጀ መልኩ እንዲጀመርና ካንደኛ እስከ ሁለተኛ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቅድ ያዝነው ከ250 ሺህ በላይ ተማሪ ዘንድሮ እናስተምራለን የሚል እቅድ ያዝነው ለዚህ እቅድ በሁሉም ወረዳዎች በሁሉም ትምህርት ቤቶች ወደ ስራ እንዲገባ ከ ናሴ 25 ጀምሮ የተጀመረ ምዝገባ ተጠናቅሮ ተማሪዎች ትምህርታቸውን እንዲጀምሩ ወላጆች የመንግስት ማቀረብና ሁሉም መመለከታቸው አካላው ለስራ እንደገቡ አክታጫ ተቀምጧል በክልሉ አምናጋጥሞ የነበረውን የመማሪያ መጻሕፍት ተጥረት ለመፍታት የሚያስችል ቅድመ ዝግጅት መደረጉንም አቶ ሙሴ ተናግረዋል በጋምቤላ ክልል የ2016 የትምህርት ዘመን የፊታችን መስከረም 7 በይፋ እንደሚጀመር ከክልሉ የትምህርት ቢሮ ያገኘነው መረጃ ያመለክታል ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱል ቃድር ከጋምቤላ
እንቀጥላለን ኩራትና ኩራን ተመልካቾቻችን በክረምቱ የበጎ ፍቃድ ስራ 29 ሚሊዮን ብር የሚገመት ተግባር ማከናወኑን በኦሮሚያ ክልል የባሌሮቤ ከተማ አስተዋወቀ። በበጎ ፍቃድ እንቅስቃሴው የማህበረሰቡ ተሳትፎ ከፍተኛ እንደነበረም የከተማ አስተዳደሩ አስተዋውቋል። ሐምራዊት ብርሃኑ ተጨማሪ ዘገባ አላት። ድርቤ ሀቢቤ በሮቤ ከተማ ነዋሪ ስትሆን ኑሮዋን ለማሸነፍ የሰው እህል አበጥራ በመታገኘው ገለባ በጎቿንና ጥጆቿን ተመግባለች። የቤቶቿንም ትሸፍናለች። ነገር ግን በዝናብ ሰዓት የምታፈስ በፀሐይ ሰዓት በሙቀት የምታቃጥል ይህችን ጠባብ ደሳሳ ጎጆ ማደስ አልቻለችም። አሲትን ቦቤሳ አሲትን ብዴነ ቶልፈዳ በዚህ በመታየት ቤት ውስጥ አበስላለሁ፣ እተኛለሁ፣ በጎችና ጥጃዎችን አስራለሁ። የበጎቹና የጥጆቹ ሽንት ሽታ ለሳይነስ በሽታ ተንደርጎኛል። እንጀራ በመጋግርበት ወቅትም ጭሱ ቤቱን ስለሚያፍን መተንፈስ ያቅተኛል። ለአይን መንበሽታ ማጋልጦኛል። አሁን ክብር ለፈጣሪና ለከተማ አስተዳደሩ ይሁን ይህንን የምታዩን ቤት በዚህ ክረምት ሰርቶልኛል። በአዲስ አመት ከአዲስ የቤት ቃ ጋር እናስገባሻለንም ብለውኛል። እኔም በጣም ተደስቻለሁ። የማይለካ ተስፋ ነው ያገኘሁት። በሮቤ ከተማ እየተከናወነ የሚገኘው የክረምት በጎ ፍቃድ መርሃ ግብር እንደ ወይዘሮ ድርቤ ሀቢቤ ሁሉ የበርካታ እናቶችን ባ አብሷል። ተቆራ ተጭቅጭቅ ተልጆች ጭቅጭቅ ተሰው ጭቅጭቅ እግዚአብሔር የተመሰገነ ይሁን። ይኸው እፎይ ብዬ ተኛለሁ። ይኸው ሳምንቴ ነው እንግዲህ እግዚአብሔር ይመስገን። ሰውንም ደህና ያግባልኝ፣ ከንቲባውንም ደህና ያርጋቸው፣ አገሩን ደህና ያርግልን። ደህና ነሽ? ደህና ሁሉ ሰላም አለን አለን፣ እግዚአብሔር ይመስገን። እስቲ ምን አይነት ችግር ነበረብዎ? ይሄ ሁሉ ጎርፍ ከፊት ለፊት ይገባብን ነበር፣ ከኋላም ሰብሮ ይገባል፣ ከዚህም ይገባ ነበረ። መሻገር አንችልም። ይህን ለዛ ነው ያስቀመጥ ነው። አሁን በዚች ሁለት ወር ነው አንድ ወር ውስጥ ይሄ ሊሾ ከተሰራልን ወዲህ አሁን ከችግር ተገላግለን ፈትራ ውስጥ ነው ያለ ነው። አልሐምዱሊላህ። በሮቤ ከተማ በክረምቱ መርሃ ግብር ዘርፈ ብዙ የበጎ ፍቃድ ስራዎች እየተከናወኑ መሆኑን የገለጹት የከተማው ምክትል ከንቲባ አቶ ሐሰን ሱልጣን የተሰራው በህብረተሰብ ተሳትፎ መሆኑን ተናግረዋል። ከዩኒፎርም ጀምሮ እስከ አጠቃላይ ማንኛውም የትምህርት ቁሳቁስ ተሟልቶላቸው እንዲገቡ ይደረጋል። አቅመ ደካሞችና በኢኮኖሚ ራሳቸውን ያልቻሉ ቤተሰቦች በምግብ እርዳታም ቦታ ተፈልጎ ቤት የሚሰራላቸው እንዲሁም ደግሞ ቤት የሚጠገንላቸው አሉ። ማህበረሰባችን ያለው ችግር ምንድን ነው የሚል ከተወሰደ በኋላ በዛ ላይ የተሰባሰበ ገንዘብ እንደገና ደግሞ በጉልበት የሚያስፈልግ በጉልበት ይሳተፋል። ወጣቱ በሙያም የሚሳተፍ ይኖራል። በዚህ መልኩ የተቀናጀ ስራ ነው የሚሰራው። አቶ ሐሰን አክለውም በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ዜጎች በ1.5 ሚሊዮን ብር ደረጃቸውን የጠበቁ ቤቶች ተገንብተው በአዲስ ዓመት እንዲገቡ ይደረጋል ብለዋል። 21 ቤቶች ስታንዳርዳቸውን የጠበቁ የማህበረሰቡ አስተዋጽኦ ነበረበት። 20% 2.3 ሚሊዮን ብር ተሰባስቦ አካውንት ውስጥ ገብቶ ፕሮጀክት አውትሶርስ ተደርጎ ተሰጥቶ ነው የተሰራው። ህዝባችንን ማንኛውም የሚፈልገው ነገር በመንግስት ብቻ መስራት ስለማይቻል ተደጋግፎ እየተሰራ መሆኑን ለመግለጽ ነው። በሮቤ ከተማ በተለያዩ የበጎ ፍቃድ ስራዎች ከ20,000 በላይ በጎ ፍቃደኞች መሳተፋቸው ተገልጿል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኦሮሚያ ክልል የገንዘብ ቢሮ ምክትል ኃላፊና የዜግነት አገልግሎት ዘርፍ ኃላፊ ዶክተር መሐመድ ናስር አባ ጀማል በክልሉ በዜግነት አገልግሎት የህብረተሰቡ ተሳትፎ እያደገ ስለመምጣቱ ተናግረዋል። ማህበረሰቡ በክልሉ ልማት ውስጥ በማህበራዊ እድገት ውስጥ የተቸገሩ መርዳት፣ መንገድ መስራት፣ ትምህርት ቤት መስራት፣ ጤና ኬላዎች መስራት፣ የተለያዩ የበጎ ፍቃድ ስራዎችን ጨምሮ መስራት ላይ በጣም እየተሳተፈ እስካሁን ድረስ እንግዲህ እስከ 2015 የበጀት ዓመት ወደ 163 ቢሊዮን ብር የሚገመት ስራ ሊሰራ ችሏል በዜግነት አገልግሎት። ይሄ እንግዲህ የመንግስትን በጀት ምን ያህል ከቨር እንዳደረገ መንግስት ሁሉ ቦታ ደርሶ የክልሉን የልማት ኢኮኖሚያዊና ማህበራዊ ልማት ማሟላት አይችልም። ያደጉ ሀገሮችንም ካየ የተለያዩ ሀገሮችን ካየ ማህበረሰቡ በእድገት ውስጥ ካልተሳተፈ ፈጣን እድገት፣ ሁለንተናዊ እድገት ማምጣት እንደማይቻል በተጨባጭ አይተናል። በክልሉ በአሁኑ ወቅት ከ43 በላይ ዘርፎች የዜግነት አገልግሎት ተግባራት እየተከናወኑ መሆኑን የገለጹት ዶክተር መሐመድ ናስር አባ ጀማል በቅድመ መደበኛ ትምህርት ቤቶች ግንባታም አበረታች ስራዎች ተከናውነዋል ብለዋል። ከልማት ስራዎች ቡረቡሮ አሁን ለምሳሌ ቡረቡሮ የምንላቸው የቅድመ መደበኛ ትምህርት ቤቶችን በኦሮሚያ ክልል ውስጥ እስካሁን ድረስ
ወደ 11000 የሚጠጉ ቀድሞ መደበኛ ትምህርት ቤቶች በዜግነት አገልግሎት ተሰርተዋል። 5 ሳንቲም የመንግስት በጀት አልገባበትም። ማህበረሰቡ ነው የሰራው። እያንዳንዱ የኦሮሚያ ቀበሌ የቡዕረበሩ አንድ ቢያንስ አንድ ቡዕረበሩ ሊኖራት ይገባል ተብሎ በክልላችን ፕሬዝዳንት ኢኒሼቲቭ ሙቭመንት ተደረገ እየተሰሩ ነው። ዘንድሮ ራሱ ወደ 4574 ነው የታቀደው። እና አሁን ሞስ ወደ 3000 የሚጠጋ መስተሰርቷል ዘንድሮ ራሱ። ወደ ሌላ ዜና እናልፋለን። በኢትዮጵያ 3 ልጆቿ በኦቲዝም የተጠቁባት እናት አስቸጋሪ ቀናቶችን እያሳለፈች ትገኛለች። ኦቲዝም በተለያዩ ህክምናዎች ሊሻሻል ቢችልም ስለ በሽታው በቂ ግንዛቤ አለመኖሩም ወላጆች ልጆቻቸውን ከማህበረሰቡ ተገለው እንዲያድጉ ስለሚያደርጉ ጉዳዩን የበለጠ አሳሳቢ አድርጎታል። ሪፖርተራችን ቶማስ አይሉ ስለ ኦቲዝም ምንነት ተከታዩን ዘገባ አዘጋጅቷል። የአሊያ መሐመድ 3 ልጆቿ በኦቲዝም ወይንም በአእምሮ መዛባት ችግር የተጠቁ ናቸው። በዚህ ምክንያት እጅግ ከባዱን የህይወት ጣውረድም ካለ ደጋፊ እያሳለፈች ትገኛለች። ከባድ ነው፣ በጣም ከባድ ነው። አብሶ ከሶስት ልጅ ጋራ በጣም ከባድ ነው። ሁሌም ይህም ስለመጨናነቅ ስኳር አለብኝ፣ ግፊት አለብኝ፣ የኩላሊት በሽተኛ ነኝ። ስለ ራሴ አስቤ አላቅም በጭራሽ። ምኖረው ለልጆቼ ነው። አልሐምዱሊላህ እኔን በቃ አስችሎኛል አይደል? አስችሎኛል። ስለዚህ ፈጣሪ ይመስገን፣ እሱን ነው ልል የምችለው። ኦቲዝም ወይንም የአእምሮ መዛባት ችግር በህፃናት የነርቭ ስርዓት ላይ ከፍተኛ ችግር የሚፈጥር ሲሆን የልጆች ከሰው ጋር የሚያደርጉት ግንኙነትንና የመግባባት ችሎታን የሚቀንስ የህመም አይነት ነው። በዓለም ላይ ከ33 ህጻናት አንዱ በኦቲዝም ወይንም በአእምሮ መዛባት ችግር እንደሚጠቁ መረጃዎች ያመለክታሉ። በኢትዮጵያ ደግሞ እስከ 1 ሚሊዮን የሚሆኑ ህጻናት በዚሁ ችግር ውስጥ ያሉ ናቸው። ነገር ግን እንደ ነህምያ የኦቲዝም ማዕከል አይነቶች በዚህ ችግር ውስጥ ያሉ ህጻናት ጤናቸው እንዲሻሻል የተለያዩ ተግባራትን ያከናውናል። የነህሚያ የኦቲዝም ማዕከል መስራች ወይዘሮ ራሄል አባይንም ካሏት 3 ልጆች መካከል ሁለተኛው ልጇ በኦቲዝም የተጠቃ መሆኑን ዘግይታ ብትረዳም የኦቲዝም ማዕከል ለመመስረት ሁነኛ ምክንያት ሆኗታል። ነገር ግን አስቸጋሪ ጊዜያትን አሳልፋለች። በአጋጣሚ የደረሰኝም ሐኪም ጥሩ ሐኪም ስላልነበረ የእድሜ ልክ የወላጅ በሽታ ነው፣ እድሜ ልክሽን ስታለቅሽ ትኖሪያለሽ፣ ይሻሻላል፣ ይለወጣል አላለኝም። ስለዚህ ስወጣ በጣም ነበር የከበደኝ። ህብረተሰቡ ልክ እንደ ኖርማል መረዳት ይችላል፣ መታገዝ ይችላል። በምድር ላይ በነገራችን ላይ የማይቻል ነገር የለም። ያንን አስበን ህብረተሰቡ ማስተማር አለብን ብዬ አስባለሁ። ለኦቲዝም መከሰት ብቸኛ መንስኤ ባይኖረውም በዘር ወይንም በቤተሰብ ውስጥ መሰል ችግር ካለ እንዲሁም ያለቀናቸው በሚወለዱ ህጻናት ላይ ችግሩ ሊከሰት ይችላል። የስነ ልቦና ባለሙያው ቴድሮስ ጌትዬም ኦቲዝም ያለባቸው ህጻናት የተለያዩ ምልክቶችን ሊያሳዩ ይችላሉ ብለዋል። ብዙ ኦቲስቲክ ልጆች አያወሩም፣ ቢያወሩም የራሳቸውን ቃላት ከመጠቀም ይልቅ ቃላትን መልስ የማስተጋባት ወይም ኢኮ የማድረግ አይነት ባህሪ ያላቸው፣ ከሰዎች ጋር ያላቸው መስተጋብር፣ ከእድሜ ኩዮቻቸው ጋር ያላቸው መስተጋብር፣ እንደ ማህበረሰብ የሚኖሩ ሰዎች መሀል ሲኖሩ ለእነሱ የሚከብዳቸው፣ ብቸኝነትን የሚመርጡ ሶሻሊ አክሰፕተብል የሆኑ ነገሮችን እነሱ ጋር ብዙም ትርጉም የማይሰጡ ነገሮች፣ ሰላምታዎችን መለዋወጥ አለመቻል፣ ፈገግታዎችን፣ ኢሞሽኖችን አለመረዳት፣ እንደዚህ አይነት ነገሮች ይገጥሟቸዋል። ኦቲዝምን ሊያድን የሚችል ሕክምና እስካሁን ድረስ አልተገኘም የሚሉት የስነ ልቦና ባለሙያው የስነ ባህሪያዊ ሕክምና የኦቲዝሙን መጠን ሊያሻሽለው ይችላልም ብለዋል። የማይችሉትን ነገር ትለይላቸውና ማለማመድ ነው ትልቁና ዋነኛው ቢሄቪራል ቴራፒ ወይም ስነ ባህሪያዊ ሕክምና ነው። በዚህ በደንብ ለውጥ ያመጣሉ በሚገባ። አንዳንዴ ከጠበቅነው በላይ ሊሆን ይችላል። አያደርጉም ብለን ያሰብናቸውን ነገሮች ሲያደርጉ የምናገኝባቸው ሁኔታዎች ይኖራሉ። ከዛም ውጭ ግን ከቋንቋ ጋር የተያዙ ህክምናዎች ያስፈልጓቸዋል። የንግግርና የስነ ልሳን ህክምና ወይም ስፒች ቴራፒ የምንለው እንደዛም ያስፈልጋቸዋል። ክህሎቶች አሉ። በተለይ ይሄ የየዕለት ተዕለት እንቅስቃሴያቸውን ለማድረግ ዴይሊ ሊቪንግ የምንላቸው አሉ። እነሱን ኦቲ ወይም ኦኩፔሽናል ቴራፒ የምንለው እነዚህ አይነት ህክምናዎች ያስፈልጓቸዋል። አሁን ላይ ወይዘሮ አሊያ ኦቲዝም ተጠቂ ከሆኑ 3 ልጆቿ ጋር አስቸጋሪውን የህይወት ውጣ ውረድ ወዳጅ ዘመዶቿ በመጠኑ ቢሆን እየረዷ ብታሳልፍም ልጆቿን ወደ ማህበረሰቡ በማቀላቀል የተሻላትን እገዛ እንዲያገኙና ስለ ችግሩም ግንዛቤ እየሰጠች ማህበራዊ ኃላፊነቷን እየተወጣች ትገኛለች።